የትንሣኤ በዓል ወይም የፋሲካ በዓል ትልቅ በዓል ነው። የበዓላት ሁሉ በዓል ነው። የበዓላት ሁሉ ራስ ነው። ትንሣኤ ባይኖር ክርስትና እምነት አይኖርም ነበረ። የትንሣኤ በዓል በዚህ መልክ ብዙ ዝግጅት ተደርጎ የጌታችን ኢየሱስ ክርስቶስን ስቃይና ሕማማትን እያስታውስን የምናከብረው ትልቅ በዓል ስለሆነ በትልቅ ደስታ በትልቅ ስነ ስርዓት ይከበራል። በካቶሊካዊት ቤተ ክርስቲያን እንግዲህ የሆሳና በዓል ከተከበረ በኋላና የስቅለት አርብ ስነ ስርዓት ከተከናወነ በኋላ የትንሣኤ ቅዳሴ እኩለ ሌሊት አካባቢ ይቀደሳል። ከዛ በፊት ማህሌት አለ። ማህሌት ተቆሞ እኩለ ሌሊት ቅዳሴ ተቀድሶ የጌታችን ኢየሱስ ክርስቶስ ሞትና ቅዳሴ ማለት እንግዲህ የጌታችን ኢየሱስ ክርስቶስ ሞትና ትንሣኤ ማስታወሻ እሱ የተወለደ እሱ ነው። ለእግዚአብሔር የምናቀርበው ትልቁ ምስጋና ነው። በጾም በጸሎት እንደዚሁ ሲተጉ የቆዩ ምእመናን፣ በፍቅር ስራም የቆዩ ምእመናን የእኩለ ሌሊት መስዋዕት ቅዳሴ ካቀረቡ በኋላ ጌታችን ክርስቶስ ከሙታን ተነሳ የሚለውን መዝሙር አዚመው ቅዳሴ ቀድሰው ቅዱስ ቁርባን ተሳትፈው ከዛ በኋላ እንግዲህ ወደ ቤታቸው ሄደው እንደ ባህላችን እንዳየ አካባቢው የትንሣኤን በዓል በቤታቸው በደስታ ያከብራሉ። የክርስትና እምነት ዋና ዋና እሴቶች የምንላቸው ጌታችን ኢየሱስ ክርስቶስ ከመሞቱ በፊት ያስተማረን አስተምሮችና እንዲሁም ደግሞ በሕይወቱ እያለ ያስተማረን አስተምሮችን የሕይወታችን ዋና እሴቶች አድርገን እንኖራለን፣ እንከተላለን። ለምሳሌ ያህል በጸሎተ ሐሙስ የሐዋርያትን እግር ተነስቶ ማጠቡ እና እናንተም እርስ በርሳችሁ እንድትታጠቡ ምሳሌ ትቼላቸው ማለቱ ትሕትና ለማስተማር ነው። ያለችበትን ሁኔታ ሁላችን በደንብ እናውቃለን። በጣም ከባድ ጊዜ ውስጥ ናለው። በጣም በጣም ከባድ ችግር ውስጥ እየተጓዝን እንገኛለን እና ጌታችን ኢየሱስ ክርስቶስን የምናይ ከሆነ የእሱን ስቃይ የምናሰላስል ከሆነ እኛ በሀገራችን ያለው ሁኔታ እንዲቀረፍ፣ እንዲወገድ፣ እንዲያልፍ ይቅርታ መደራረግ ያስፈልገናል። ይቅርታ መደራረግ፣ ሁላችንም ይቅርታ መደራረግ ያስፈልጋል። በሰው ላይ ክፋት መናገር የለብንም። ጥላቻ መልእክት ማስተላለፍ የለብንም። የጥላቻ ቋንቋ መናገር የለብንም። ይቅርታ ማድረግ አለብን። ስለዚህ በትንሣኤ በዓል አማካኝነት የተጣሉ ሰዎች ካሉ እርስ በርሳቸው ታርቀው የትንሣኤን በዓል ማክበር ይገባቸዋል። በካቶሊካዊ ቤተክርስቲያን አንድ የተለመደ ልማድ አለ። በትንሣኤ ሳምንት አንድ ክርስቲያን ንስሐ መግባት አለበት። ንስሐ መግባት አለበት። ይሄ የቤተ ክርስቲያን አስተምሮ ነውና በንስሐ ከእግዚአብሔር ጋር ታርቆ የትንሣኤን በዓል ያከብራልና አገራችን እናስባት። ለአገራችን እንጸልይ ለማለት ትወዳለሁ። የኑሮ ውድነት አለ፣ ግጭት አለ፣ የሰላም እጦት አለ፣ ረሃብ አለ፣ ድርቅ አለ፣ መፈናቀል አለ። እንዲሁም ደግሞ የውጭ አገር ጫና አለ። በህዳሴ በታላቁ ህዳሴ ግድብ ምክንያትም የሚፈጠሩ ጫናዎች አሉ። ምዕራባውያንም በኢትዮጵያ ላይ እንደዚሁ ማዕቀብ ለመጣል የሚፈልጉበት ጫና አለ። ከሁሉ በላይ ግን በየቦታው የሚከሰቱ አገር ውስጥ ግጭቶች በጣም አሳሳቢ ስለሆኑ ኢትዮጵያውያንን በመጀመሪያ የሰላም መሳሪያ እኛ እንሁን፣ እያንዳንዳችን የሰላም መሳሪያ እንሁን። እንደዚሁ በግጭት የተሰማሩ እባካችሁ ራሳችሁን አስባችሁ ለውይይት አዘጋጁ፣ ከግጭት ተመለሱ።
ሰውን ከመበደል ተመለሱ፣ ሰውን ከመግደል፣ ሰውን ከማፈናቀል ተመለሱ፣ እባካችሁ ወደ ውይይት ቅረቡ ለማለት እወዳለሁ። በሀገር ውስጥ ላሉ፣ ከሀገር ውጭ ላሉ፣ እንደዚሁ ደግሞ በየማረሚያ ቤት ለሚገኙ፣ በቤታቸው ታሞ ለሚገኙ፣ በየሆስፒታሉ ታሞ ለተኙ፣ እንደዚሁም ደግሞ በየሆስፒታሉ ለሚሰሩ የሕክምና ባለሙያዎች፣ ለመከላከያ ሰራዊት አባላት መልካም በዓል ያድርግላቸው። እንኳን ለ2014 ዓመተ ምሕረት ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል አበቃቸው ለማለት ወዳለሁ።